ሰላም እንዴት ናችሁ? ወደ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ አንድ በጣም አስፈላጊ የሆነ የእንግሊዘኛ ቮካቡላሪ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። words to use instead of very በጣም በመንለው ቃል ፈንታ መጠቀም ያለብንን የእንግሊዘኛ ቃላቶችን ከነትርጉማቸው ያየን እንሄዳለን። ቪዲዮንም ላይክ አድርጉ። ቀጥታ ወደ ዛሬው ትምህርታችን እንሂድ። words to use instead of very በጣም ደሃ ለማለት very poor ለማለት impoverished መጠቀም አለብን። very old በጣም አሮጌ ለማለት ancient መጠቀም አለብን። የጥንት የሚለውን ትርጉም ይሰጣል። very clever ለማለት በጣም ጎበዝ ለማለት intelligent መጠቀም አለብን። ብልህ የሚለውን ትርጉም ይሰጣል። very interesting ለማለት fascinating መጠቀም አለብን። አስደናቂ የሚለውን ትርጉም ይሰጣል። very friendly ለማለት amicable መጠቀም አለብን። የወዳጅነት ወይም የሰላም የሚለውን ትርጉም ይሰጣል። very young ለማለት በጣም ወጣት ለማለት useful መጠቀም እንችላለን። very boring ለማለት በጣም ደባሪ ለማለት tedious መጠቀም እንችላለን። አሰልቺ የሚለውን ትርጉም ይሰጣል። very difficult በጣም ከባድ ለማለት arduous መጠቀም እንችላለን። ስለዚህ በጣም በሚለው ቃል ፈንታ እነዚህን የተጠቀምን እንግሊዘኛን በጣም ያቃለልን መሄድ እንችላለን ማለት ነው። በመቀጠል ደግሞ very successful በጣም ስኬታማ ለማለት prosperous መጠቀም አለብን። ሀብታም የሚለውን ትርጉም ይሰጣል። very wet ለማለት በጣም ረጠበ ለማለት drenched መጠቀም አለብን። አራስ የሚለውን ትርጉም ይሰጣል። very clean ለማለት በጣም ንጹህ ለማለት immaculate መጠቀም አለብን። እንከን የሌለበት ንጹህ የሚለውን ትርጉም ይሰጣል። very angry ለማለት በጣም ተናደደ ለማለት furious መጠቀም አለብን። ትርጉሙን ስናይ እሳት ለብሶ እሳት ጎርሶ የሚለውን ትርጉም ይሰጣል። very big ለማለት በጣም ትልቅ ለማለት massive መጠቀም አለብን። ትርጉሙ ግዙፍ የሚለውን ይሰጣል። very upset በጣም አበሳጨ የሚለውን ለመግለጽ distraught መጠቀም አለብን። very exciting ለማለት exhilarating መጠቀም አለብን። በጣም የሚማርክ ወይም የሚያስደስት ለማለት ማለት ነው። ስለዚህ በጣም ያለን ከምንገልጽ ከነዚህ አንዱን በመጠቀም መግለጽ እንችላለን። አሁን በጣም ትልቅ ከማለት ይልቅ ግዙፍ ማለት ይቀላልና እንደዚህ እንግሊዘኛን በቀላሉ ያቃላችሁ መጠቀም ትችላላችሁ። ክብራም ቤተሰቦች ይህ እንግሊዘኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ሲሆን አዲስ ከሆናችሁ በዚህ ቻናል ላይ በጣም አስተማሪ የሆኑ ቪዲዮዎችን ታገኛላችሁ።